ሰላም ጤና ይስጥልኝ። እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሰኔ 11 ቀን 2016 አውደ ዜና ተጀምሯል። በምሽቱ የዜና ቦታችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የአዲስ አበባ ምግብና መድኃኒት ባለስልጣን በመዲናዋ በሚገኙ 19 የመድኃኒት መደብሮች ላይ ቅጣት ማስተላለፉን ማስታወቁን፣ ህጋዊ ሰነድ የሌላቸው ኢትዮጵያውያን ከሶማሊያ ግዛት ፑንትላንድ ለቀው እንዲወጡ ትዕዛዝ መተላለፉ መገለጹን፣ እንዲሁም ደግሞ የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጠያቂዎች ያለ አግባብ 17 ሚሊዮን ብር መሰብሰቡ መገለጹን የተመለከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችን ቆዩ። በቅድሚያም የአዲስ አበባ ምግብና መድኃኒት ባለስልጣን በመዲናዋ በሚገኙ 19 የመድኃኒት መደብሮች ላይ ቅጣት ማስተላለፉን አስታወቀ። በአዲስ አበባ ከሚገኙ መድኃኒት መደብሮች የመጠቀሚያ ጊዜ ያለፈባቸው መድኃኒቶችን ቀላቅለው ይዘውና እየተገኙ ሌሎችም ህገወጥ ድርጊቶች ላይ ተሳትፈዋል የተባሉ 19 ተቋማት ላይ የተለያየ ደረጃ ቅጣት እንደጣለባቸው የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። በ2016 በጀት ዓመት ባለስልጣን መስሪያ ቤቱ ቁጥጥር ካደረገባቸው የመድኃኒት መደብሮች 19 የሚሆኑት በተገኘባቸው ችግር ቅጣት እንደጣለባቸው ተገልጿል። የአዲስ አበባ ምግብና መድኃኒት ባለስልጣን ስራ አስኪያጅ ሙሉመቤት ታደሰ እንደተናገሩት በከተማዋ የሚገኙ የመድኃኒት መደብሮችን መቆጣጠር የመስሪያ ቤቱ ኃላፊነት መሆኑና እስካሁንም የመጠቀሚያ ጊዜ ያለፈባቸውን መድኃኒቶች ቀላቅለው በያዙና በሌሎችም ህገወጥ ድርጊቶች ላይ በተገኙ ተቋማት ተቀጥተዋል ብለዋል። ጊዜ ያለፈባቸው መድኃኒቶች ሲገኙ የማስወገዱን ስራ የሚያከናውኑ ተቋማት መኖራቸውና በአግባቡ ስለመወገዱም የአዲስ አበባ ምግብና መድኃኒት ባለስልጣን ማረጋገጫ እንደሚሰጥ ተገልጿል። በሕክምና ተቋማት የሚሆን በመደብሮች የተበላሸ ወይም ደግሞ የመጠቀሚያ ጊዜ ያለፈበት መድኃኒት ማከማቸት የሚቻለው ቢበዛ ለስድስት ወራት ብቻ መሆኑን በመመሪያው መገለጹን ሸገር ዘግቧል። ህጋዊ ሰነድ የሌላቸው ኢትዮጵያውያን ከሶማሊያ ግዛት ፑንትላንድ ለቀው እንዲወጡ ትዕዛዝ መተላለፉ ተገለጸ። የሶማሊያ ግዛት የሆነው የፑንትላንድ አስተዳደር ህጋዊ ሰነድ ሳይኖራቸው በጋሮዌ ከተማ የሚኖሩ ኢትዮጵያውያን ስደተኞች በአስቸኳይ ለቀው እንዲወጡ ትዕዛዝ አስተላልፏል። የጋሮዌ ከተማ ከንቲባ አብዲ ቃድር መሐሙድ መሐሙድ ጌዲ የኢድ አልአድሃ በዓል በተከበረበት ቀን ባደረጉት ንግግር ነው ኢትዮጵያውያኑ ከተማን ለቀው እንዲወጡ ያሳሰቡት። ትዕዛዙን ተግባራዊ በማያደርጉ ኢትዮጵያውያን ላይ እርምጃ የሚወሰድ ይሆናል ሲሉ ከንቲባ መግለጻቸውን የፑንትላንድ ጋሮዌ ኦንላይን የዜና አውታር ዘግቧል። ውሳኔው የተላለፈው በህገወጥ መንገድ በግዛቲቱ የሚኖሩ ኢትዮጵያውያን ቁጥር በመበርከቱና የስራ እድል እየተሻሙ በመሆኑ ነው ሲል ዘገባው አስነብቧል። አዲስ ስታንዳርድ ስለ ፑንትላንድ ውሳኔ አነጋገርኳቸው ያላቸው የግዛቷ ነዋሪዎች የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን የስደተኞች ሰነድ የሌላቸው ኢትዮጵያውያን ከጋሮዌ ከተማ ለቀው እንዲወጡ ትዕዛዝ መተላለፉን አረጋግጠው በስጋት ውስጥ መሆናቸውን መግለጻቸውን ዘግቧል። ከዚህ ቀደም በኢትዮጵያውያን ላይ ሲፈጸም የቆየውን ጥቃት እንዲቀረፍላቸው ለሶማሊያ መንግስትና ለተባበሩት መንግስታት ድርጅት ጥያቄ ማቅረባቸውን የሚናገሩት አስተያየት ሰጪዎቹ ምላሽ አለማግኘታቸውን ተናግረዋል። በምስራቅ አፍሪካ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ጽህፈት ቤት በበኩሉ በአካባቢው ጥቃቶች መፈጸማቸው መረጃው እንደደረሰው በመግለጽ የስደተኞችን ደህንነት ለማረጋገጥ ከሶማሊያ መንግስት አካላት ጋር እየሰራ መሆኑን ገልጿል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጠያቂዎች ያለ አግባብ 17 ሚሊዮን ብር መሰብሰቡ ተገለጸ። የፌዴራል ዋና ኦዲተር የ2015 ዓ.ም በጀት ዓመት የፌዴራል መንግስት ተቋማትን የበጀት ኦዲት ሪፖርትን ለህዝብ ተወካዮች ምክር ቤት አቅርቧል። ዋና ኦዲተር በሪፖርቱ ላይ የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው ከአገልግሎት ፈላጊዎች ያለ አግባብ ገንዘብ ሲሰበስብ እንደነበር ገልጿል። ተቋሙ በተለይም የፓስፖርት ምዝገባ ቀን ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ አካውንት እንደተከፈተም ተገልጿል። በተለይም ከመስከረም 2016 ዓ.ም ጀምሮ እስከ ጥር 2016 ዓ.ም ባሉት 5 ወራት ውስጥ 17.9 ሚሊዮን ብር ገቢ አድርጓል ተብሏል። ተቋሙ በዚህ መልክ ከሰበሰበው ገንዘብ ውስጥም 9 ሚሊዮን ብሩን ለሰራተኞች ትርፍ ሰዓትና ለበዓል ስጦታ እንደከፈለ በሪፖርቱ ላይ ተጠቅሷል። ተቋሙ ቪዲ ቼር ከተባለ የግል ድርጅት ከ2 ዓመት በፊት ከሀገር ውጭ ያሉ ነዋሪዎች ለፓስፖርት አገልግሎት
ሀብት በበይነ መረብ ሲያመለክቱ በተጨማሪም $100 ክፍያ እንደሚያስከፍልና ተቋሙ በምን መስፈርት እንደተመረጠ የግዥ ሂደትና ፓስፖርትን ለማሰራጨት ፍቃድ ያለው መሆኑን የሚያሳይ ማስረጃ የአገልግሎት መስሪያ ቤቱ ማቅረብ አልቻለም ተብሏል። ከአመልካቾቹ $100 እንዲያስከፍል ፍቃድ የተሰጠው ዊልቸር የተሰኘው ድርጅት በኢትዮጵያ ፈቃድ የሌለው ከሚሰበስበው ገንዘብ ላይም ግብር የማይከፍል መሆኑም ተገልጿል። በኦዲት ሪፖርቱ ላይም የፌዴራል ተቋማት የ2016 በጀት ዓመት ለሰራዎቻቸው ማስፈጸሚያ ከተመደበላቸው በጀት ላይ 19.3 ቢሊዮን ብር ሳይጠቀሙበት ተገኝቷል ተብሏል። የተመደበላቸውን በጀት ካልተጠቀሙ ተቋማት መካከል የገንዘብ፣ ጤና፣ ግብርና ሚኒስቴር መስሪያ ቤቶች በተጨማሪም ፌዴራል ፖሊስ ኮሚሽን፣ ወለጋ ዩኒቨርሲቲ እንዲሁም ውሃና ኢነርጂ ሚኒስቴር ተጠቅሰዋል። 16 የመንግስት ተቋማት ስራ በለቀቁና ከስራ ለተሰናበቱ ሰራተኞች 485,000 ብር እንደከፈሉ ዋና ኦዲተር በሪፖርቱ ላይ ገልጿል። የተወዳጅ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በማላዊ እስር ቤት ያሉ 238 ኢትዮጵያውያን ዜጎች ወደ ሀገራቸው እንዲመለሱ ሊደረግ መሆኑን መነገሩን፣ በአንድ ቀን በደረሱ ሁለት የጀልባ አደጋዎች የ11 ስደተኞች ህይወት ማለፉ መገለጹን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባችኋል። ተከታትለን እንመለስ። በማላዊ እስር ቤት ያሉ 238 ኢትዮጵያውያን ዜጎች ወደ ሀገራቸው እንዲመለሱ ሊደረግ መሆኑ ተነገረ። በማላዊ ሰሜናዊ ግዛት ማረሚያ ቤቶች ያሉ 238 ኢትዮጵያውያን ህገወጥ ስደተኞችን ወደ ሀገራቸው ሊመልሱ እንደሆነ የሀገሪቱ ኢሚግሬሽንና የዜግነት አገልግሎት ክፍል አስታውቋል። ስደተኞችን በህገወጥ መንገድ በመግባት የሀገሪቱን የስደተኛ ህግ ተላልፈው ተገኝተዋል ተብሏል። ኢትዮጵያውያኑን ስደተኞች ወደ ሀገራቸው የመለሱ ስራ ከዓለም አቀፉ የፍልሰተኞች ድርጅት ጋር በትብብር የሚሰራ ሲሆን ስደተኞችን የመለየት ተግባር መሰራቱንና የጉዞ ሰነዶችን የማጣራት ሂደት መጀመሩም ተነግረዋል። የሀገሪቱ የሰሜናዊ ግዛት ኢሚግሬሽን ጽህፈት ቤት ባለፉት 5 ወራት 173 ህገወጥ የውጭ ሀገር ዜጎች መያዛቸውን ሲገልጽ ከእነዚህ ውስጥ 142 የሚሆኑት ኢትዮጵያውያን እንደሆኑ ይፋ አድርጓል። ባይደን ህጋዊ ሰነድ የሌላቸው የአሜሪካውያን የትዳር አጋሮች ከሀገር እንዳይባረሩ ሊያደርጉ መሆኑ ተገለጸ። የአሜሪካው ፕሬዚዳንት ጆ ባይደን በመቶ ሺዎች ለሚቆጠሩ ህጋዊ ሰነድ ለሌላቸው የአሜሪካውያን የትዳር አጋሮች ከሀገር እንዳይባረሩ የሚከለክል አዲስ ፖሊሲ ሊያውጁ መሆኑ ተገልጿል። ፖሊሲው ተፈጻሚ የሚሆነው ቢያንስ 10 ዓመታት በአሜሪካ ለኖሩ የትዳር አጋሮች ላይ ሲሆን ይህም በሀገሪቱ በህጋዊ መንገድ እንዲሰሩ ያስችላቸዋልም ተብሏል። የኦባማ አስተዳደር ወደ አሜሪካ ብቻቸውን የሚገቡ ህጻናትን ለመጠበቅ ካወጀው እንደ ፈረንጆቹ በሁለት 2012 ፖሊሲያቸው ወዲህ ይሄ ውሳኔ ሰነድ አልባ ለሆኑ ስደተኞች ከለላ የሚሰጥ ነው ተብሎ ተወድሷል። ዋይት ሀውስ ይህን ፖሊሲ ከ500,000 በላይ የአሜሪካውያን የትዳር አጋሮቻቸውን ተጠቃሚ ያደርጋል ብሎ ያምናል። ይህ ውሳኔ በተጨማሪም የአሜሪካ ዜግነት ካላቸው ጋር ጋብቻ የፈጸሙ ወላጆች ልጆቻቸውን የሚመለከትም ይሆናል። ከ21 ዓመት በታች ያሉ 50,000 ህጻናትና ታዳጊዎች ይሄው ፖሊሲ ከለላ ይሰጣቸዋል ተብሏል። በኢሚግሬሽን ማሻሻያ ላይ የሚሰራ ነምበር ዩኤስኤ የተባለ ቡድን አዲሱን ፖሊሲ ምክንያታዊ ያልሆነ ሲል ነቅፎታል። ጆ ባይደን በታሪክ ውስጥ እጅግ የከፋውን የድንበር ቀውስ ከመግታት ይልቅ መራጮችን እንዲሁም በምክር ቤት ውስጥ የተመረጡ ተወካዮቻቸውን በማለፍ ህገ መንግስታዊ ያልሆነ ሂደትን በመጠቀም ስልጣናቸው ተጠቅመዋል ሲል ከሷል። በዚህም በህገ ወጥ መንገድ አሜሪካ ውስጥ ለሚገቡ ሰዎች ምህረት ያደርጋል የሚለው መልእክት አስተላልፈዋል ሲሉ የድርጅቱ ዋና ስራ አስፈጻሚ ጄምስ ማሳ በሰጡት መግለጫ ተችተዋል። በአንድ ቀን በደረሱ ሁለት የጀልባ አደጋዎች የ11 ስደተኞች ህይወት ማለፉ ተገለጸ። በጣሊያን የባህር ዳርቻ ትላንትና በደረሱ ሁለት የጀልባ አደጋዎች የ11 ስደተኞች ህይወት ሲያልፍ ከ60 የሚልቁ የደረሱበት አለመታወቁ ተገልጿል። በላምፔዱሳ ደሴት አቅራቢያ ስትጓዝ የነበር ጀልባ ባጋጠማት የመስመጥ አደጋ የ51 ተጓዦችን ህይወት የታደገው የጀርመኑ በጎ አድራጎት ተቋም በታችኛው የመርከቧ ወለል ላይ 10 አስክሬኖች ማግኘቱን አስታውቋል። እንዲሁም አንድ ስደተኛ ለጊዜው ከአደጋው ከተረፈ ከቆይታ በኋላ ህይወቱ ማለፉ ነው ተቋሙ ይፋ ያደረገው። አንደኛዋ ጀልባ ከሊቢያ ተነስታ ከሶሪያ፣ ግብጽ፣ ፓኪስታንና ባንግላዴሽ የመጡ ስደተኞችን አሳፍራ ስትጓዝ እንደነበረ በተባበሩት መንግስታት ስር ያሉ የተለያዩ ድርጅቶች አስታውቀዋል። ሌላኛዋ ጀልባ ደግሞ በደቡባዊ ጣሊያን ከምትገኘው ካላብሪያ የባህር ዳርቻ በ125 ማይል ርቀት ላይ አደጋው እንዳጋጠማት ጠቅሰዋል። ከሁለቱም አደጋዎች እስካሁን ከ60 በላይ ሰዎች የት እንደገቡ አለመታወቁን ድንበር የለሽ የህክምና ባለሙያዎች ቡድን ገልጿል። ከፈረንጆቹ 2014 ጀምሮ በባህር ሲጓዙ የነበሩ ከ23500 በላይ ስደተኞች ህይወት ማለፉንና የደረሱበት አለመታወቁን የመንግስታቱ ድርጅት መረጃ ጠቅሶ ቢቢሲ ዘግቧል። ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች፣ ተከታትለን እንመለስ።
የቢዝነስ የዘገባ ሰዓታችን ላይ ነው የምንገኘው። ከቢዝነስ መረጃዎቹ ጋር ራቢያ ከደር አብራችሁ ቆይታ አደርጋለሁ። በቅድሚያም ላለፉት 7 ዓመታት ያለምርጫና ጠቅላላ ጉባኤ የቆየው የኢትዮጵያ ንግድ ምክር ቤት አመራሮች በቀጣዩ ሐምሌ ወር በሌላ ሊተኩ መሆኑ ተገለጸ። በአዋጅ ቁጥር 341 ህዝባር 1995 የተቋቋመው የኢትዮጵያ ንግድ ምክር ቤት በመጪው ሐምሌ ወር ጠቅላላ ጉባኤ ሊያካሄድ መሆኑም ተገልጿል። ላለፉት 7 ዓመታት ያለምርጫና ጠቅላላ ጉባኤ የቆየው ምክር ቤቱ የተለያዩ ቅሬታዎች ሲነሱበት የቆየ ሲሆን፣ ነገር ግን ምክር ቤቱ በተቋቋመበት አዋጁ አንቀጽ 10 የቦርድ አባላትና ፕሬዝዳንት የስራ ዘመን 2 ዓመት እንደሆነም ይደነግጋል። ይሁን እንጂ አሁን ያለው አመራር ከጥቅምት ወር 2010 ወዲህ ወደ ኃላፊነት ቢመጣም ከዚያ ወዲህ ከአንድ ጠቅላላ ጉባኤ በስተቀር በዓመቱ ማድረግ የሚጠበቅበትን ጠቅላላ ጉባኤ የሆነ ምርጫ ሳካሄድ ቆይቷል። በቅርቡም ይህንን መጓተትና የአሰራር ጥሰት በመጥቀስ በአስቸኳይ ምርጫ እንዲደረግ ንግድ ቀጠናዊ ትስስር ሚኒስቴር ባዘዘው መሰረት በቀጣይ ሐምሌ 11 ቀን 2016 ጠቅላላ ጉባኤና ምርጫ እንደሚደረግም ተገልጿል። በዚህም ላለፉት 7 ዓመታት ያለ ምርጫ ምክር ቤቱን በፕሬዝዳንትነት የመሩት መላኩ አዘዘው በሌላ እንደሚተኩም ይጠበቃል። የሚተኳቸው እጩዎች እስካሁን በውል ያልተለዩ ቢሆንም ከኦሮሚያ፣ አማራና አዲስ አበባ ንግድና ዘርፍ ማህበራት ምክር ቤቶች ከፍተኛ ፉክክር ይኖራል ሲሉ ጉዳዩን የሚከታተሉ ምንጮች ነግረውኛል ሲል ካፒታል ዘግቧል። የኢትዮጵያ ንግድ ምክር ቤት በቀጣዩ ሐምሌ ወር በሚያካሄደው ጠቅላላ ጉባኤና ምርጫ ያለፉት በርካታ ዓመታት የስራ አፈጻጸምና የፋይናንስ ሪፖርት ለጉባኤው እንደሚያቀርብና እንደሚያጸድቅም ይጠበቃል። ይህ በእንዲህ እንዳለ በርካታ ቅሬታዎች ሲነሱበት በነበረው ምክር ቤቱ ላይ የአዲስ አበባ ንግድ ምክር ቤት ተከሰተ ያለውን የአሰራር ጥሰት በኦዲት እያስመረመረ መሆኑም ይነገራል። ከኢትዮጵያ ኤሌክትሪክ ኃይል ለመግዛት ጥያቄ ላቀረቡ ጅቡቲ፣ ሱዳን፣ ታንዛኒያ፣ ኬንያ እና ደቡብ አፍሪካ የመስመር ዝርጋታ እየተከናወነ መሆኑ ተጠቆመ። የታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ ተጨማሪ 45 ቢሊዮን ብር እንደሚያስፈልግ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ላይ የመገናኛ ብዙሃን ሚናን የተመለከተ መድረክ በአዲስ አበባ በዛሬው ዕለት ተካሂዷል። በመድረኩ ላይ ተገኝተው ንግግር ያደረጉት ዶክተር አረጋዊ 96 በመቶ ግንባታው የተጠናቀቀው ህዳሴ ግድብን ለማጠናቀቅ በኢትዮጵያ ውስጥ ያሉ መረባረብ እንደሚገባቸው አሳስበዋል። በአጠቃላይ ግድቡ ከሚኖሩት 13 ተርባይኖች አሁን ላይ 2 ኃይል እያመነጩ መሆኑንም በመድረኩ የተገለጸ ሲሆን 2000 ሜጋዋት ኃይል የሚያመነጩ ተጨማሪ 5 ተርባይኖች ወደ ስራ ይገባሉም ተብሏል። የግንባታ ስራው 96 በመቶ የደረሰው የህዳሴ ግድብ ካሉት 13 ተርባይኖች መካከል 2 ተርባይኖች በአማካኝ 540 ሜጋዋት የኤሌክትሪክ ኃይል እያመነጩ መሆኑም ተነግሯል። የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም 5 ተርባይኖች በቅርቡ ኃይል ማመንጨት እንደሚጀምሩም አስረድተዋል። የግድቡን 4% ቀሪ ስራ ለማጠናቀቅ 45 ቢሊዮን ብር ያስፈልጋል ያሉት አቶ ኃይሉ በዚህ ዓመት 10 ወራት 1.2 ቢሊዮን ብር ተሰብስቧል ብለዋል። በአጠቃላይ በ13ቱ ዓመታትም ከ19 ቢሊዮን ብር በላይ ከህዝብ የተሰበሰበ ሲሆን ይህም ከሚያስፈልገው 10% መሆኑንም አስረድተዋል። ቀሪው 90% ከመንግስት ካዝና እየወጣ እንደተሰራም የተናገሩት አስተባባሪው ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ጥያቄ ላቀረቡ ለጅቡቲ፣ ሱዳን፣ ታንዛኒያ፣ ኬንያ እና ደቡብ አፍሪካ የመስመር ዝርጋታ እየተከናወነ መሆኑንም አስረድተዋል። በኢንዱስትሪ የበለጸጉት የቡድን 7 ሀገራት ኢነርጂ ለአፍሪካ እድገት የተሰኘ መርሃ ግብር ይፋ አደረጉ። የቡድን 7 ሀገራት ኢትዮጵያን ጨምሮ በ7 ሀገራት ተግባራዊ የሚደረግ መርሃ ግብር ይፋ አድርገዋል። በአፍሪካ ሀገራት ባለቤትነት ተግባራዊ ይደረጋል የተባለው እቅድ ዘላቂ የማይበገርና አካታች እድገትና የኢኮኖሚ ልማትን ለመፍጠር ውጥን እንዳለውም ይፋ አድርገዋል። ኢትዮጵያ፣ ኮትዲቯር፣ ኬንያ፣ ሞዛምቢክ፣ ናይጄሪያ፣ ኮንጎ ሪፐብሊክ እና ደቡብ አፍሪካ እቅዱ ተግባራዊ የሚደረግባቸው የአፍሪካ ሀገራት እንደሆኑ የቡድን 7 ሀገራት ያወጡት የአቋም መግለጫም ይጠቁማል። የቡድን 7 አባል ሀገራት በማደግ ላይ በሚገኙ ባሏቸው ሀገራት በተለይም በአፍሪካ በዋጋ ተመጣጣኝ፣ አስተማማኝ፣ ዘላቂ፣ ንጹህና ዘመናዊ ኢነርጂ መኖሩን ለማረጋገጥ ቁርጠኛ መሆናቸውን የገለጹት በጣሊያኗ ፔጉሊያ ለ3 ቀናት ያካሄዱትን ዓመታዊ የመሪዎች ጉባኤ ሲያጠናቅቁ ነው። ኢነርጂ ለአፍሪካ እድገት የተሰኘ መርሃ ግብር ዝርዝር አፈጻጸም ምን እንደሚመስል የሚታወቅ ነገር ባይኖርም እቅዱን ለማስፈጸም
የተመደበ ገንዘብ መኖሩንም አልተገለጸም። በጉባኤው በአፍሪካ መዋለ ንዋይና መሰረተ ልማት ፕሮጀክቶች ላይ በተደረገ ውይይት የጣሊያኗ ጠቅላይ ሚኒስትር በኢንዱስትሪ የበለጸጉ ሀገራት ከዚህ ቀደም ሲከተሉት የነበረውን መንገድ ሊቀይሩ እንደሚችሉ ጥቆማ ሰጥተዋል። ሁላችንም አፍሪካ ትሮታ እንደማትፈልግ ተረርተናል። አፍሪካ የምትጠይቀው እኩል የምትደራደርበት እድል ነው ያሉት ጠቅላይ ሚኒስትሩ ለዚህም ሁላችንም በጋራ ልንቆም ይገባልን ብለዋል። በቅዱ ከተካተቱት መሰረተ ልማቶች አንዱ የሎቢቶ ኮሪደር ሲሆን ይህም ከዲሞክራቲክ ሪፐብሊክ ኮንጎና ከዛምቢያ ማዕድን ወደ አውሮፓና አሜሪካ ለማጓጓዝ የሚያስችል የባቡር መስመር የሚገነባ መሆኑም ተነስተዋል። ለዚህ ግንባታ የሀገራት መሪዎች 320 ሚሊዮን ዶላር መድበዋል። በዚህ ጉባኤ የኬንያ፣ የአልጄሪያ፣ የቱኒዚያና የሞሪታኒያ መሪዎች ከአፍሪካም ተጋብዘዋል። የተለያዩ መረጃዎችን ያደረስንበት የቢዝነስ ያውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ። የተለያዩ ጉዳዮችን ስናስቀኝበት የነበረው ያውደ ዜና የመረጃ ሰዓታችን የተከታተላችሁ ይመስል ነበር። አብራችሁ ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት።